መታወቂያ ሰርቶ ትርትሩፋት ነው። ሰነፍ በእምነት ብቻ ብርቱም በምግባር እድናለው የሚል ከቶ ከሰዋይ ነው። እምነትና ምግባር የተባበሩለት ንኦር ነው ክቡር በአገር ሰማያዊ። ከበጎ ነገር ጋር ተባበሩ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች በጻፈው ምዕራፍ 12 ቁጥር 9። ሰላም ጤና ይስጥልን ውድ የአውደ ትሩፋት ተከታታዮች እንደምን ሰንብታችኋል? ባለፈው ምዕራፍ ግብራችን በማኅበረ ቅዱሳን ደብረ ብርሃን ማዕከል ሙያችን ለቤተክርስቲያናችን በሚል መሪ ቃል የተዘጋጀውን የኦርቶዶክሳዊ ባለሙያዎች ሴሚናር የመጀመሪያ ክፍል ወደ እናንተ ማድረሳችን ይታወሳል። በዝግጅቱም ኦርቶዶክሳዊ የበጎ ፍቃድ ሙያዊ አገልግሎት በሚል ርዕሰ ጉዳይ ተባባሪ ፕሮፌሰር ዶክተር ታደሰ አለሙ የግንዛቤ ማስጨበጫ ነጥቦችን ዳሰው ነበር። ዛሬም የዚህን ቀሪ ክፍልና ሌሎች የምራግብሩ ኩነቶችን ይዘንላችሁ ቀርበናል። እስከ ምራግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በእግዚአብሔር ስም እንጋብዛለን። ማህበራችን ማህበረ ቅዱሳን በቃለ ዓዋዲ ድንጋጌና ቅዱስ ሲኖዶስ ግንቦት 1994 ዓመተ ምህረት አጽድቆ በሰጠው የማህበሩ የተሻሻለው መተዳደሪያ ደንብ መሰረት በሙያና ማህበራዊ አገልግሎት ማስተባበሪያ በመደራጀት በርካታ የፈቃድ ሙያ አገልግሎቶችን እየተወጣ ይገኛል። በዚህም ያው ሁላችሁም እንደምታውቁት ወጣት ምዕመናንን በዩኒቨርሲቲ ያሉትን ባለሀብቶችን በገንዘብ በእውቀት እንዲሁም በጉልበት ቤተክርስቲያን እንዲያገለግሉ ሁኔታዎችን በማመቻቸት እየሰራ ያለ ማህበር ነው። በሰንበት ትምህርት ቤቶችና በሰበካ ጉባኤ ምዕመናን እንዲያገለግሉ ትምህርት ይሰጣል። በማህበረ ቅዱሳን ከዋናው ማዕከል እስከ ወረዳ ማዕከላት ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን ልማት ስትራቴጂ የሚነድፉ እቅድ የልማት የ10 ዓመት የ5 ዓመት እቅድ የሚነድፉ ምዕመናንን እያፈላለገ እድገቷን ሊተልሙ የሚችሉ ታሪኳን ቀምረው ሊያስቀምጡ የሚችሉ ቅርስና መሰል ርዕስ ጉዳዮችን ጥናትና ምርምር ሊያደርጉ የሚችሉ የተለያዩ ወጣቶችን በተለያየ መልክ መንገድ እያሰባሰበ ይህን ስራ ይሰራል። በሀገር ውስጥም በውጭ ሀገርም የሚኖሩ የማህበሩ አባላትን እውቀታቸውን፣ ገንዘባቸውንና ሙያቸውን በተቀናጀ መንገድ ለቤተ ክርስቲያን አገልግሎት እንዲያውሉ ከፍተኛ ስራ ይሰራል። ለገጠር አብያተ ክርስቲያናት፣ ለገዳማት፣ ለአድባራት፣ ለአብነት ትምህርት ቤቶች መንፈሳዊ ድጋፍ አገልግሎት እንዲያበረክቱ ማድረግ ነው ዋናው አላማው። ስለዚህ የማህበሩ አባላት ባላቸው ሙያና እውቀት ገንዘብ፣ ሰብአዊና ማህበራዊ አገልግሎቶች እንዲያበረክቱ ማድረግ፣ ማበረታታትና መሰል ተግባራትን በዋናነት እያከናወነ ይገኛል። ምዕመናንን ከድህነት ለማውጣት ፕሮጀክቶችን ይቀርጻል። ተባባሪ ፕሮፌሰር ዶክተር ታደሰ አለሙ አያይዘው እንደገለጹት ይህ በቤተክርስቲያኗ ባለሙያዎች የሚተገብረው ሙያዊ አበርክቶ ቤተክርስቲያን ልታዋጣ የምትችለውን ከፍተኛ ወጪ የሚቆጥብ ነው። በዋና ማዕከል ደረጃ ባለፉት 2 ዓመታት ብቻ ሙያዊ ግምታቸው 29.33 ሚሊዮን ብር የሚያወጡ 85 የዲዛይን ስራዎች ተጠናቀው ለጠየቁ አካላት እየተረከቡ ሲሆን በርካታ የገቢ ማስገኛ ልማት ፕሮጀክቶችም የሙያ ተሳትፎ ተደርጎባቸዋል። ይህ እንቅስቃሴ በቦታ ሳይገደብ በተለያዩ ማዕከላትም ተስፋፍቶ በበጎ ጅምር ላይ ይገኛል። ለዚህም የደብረ ብርሃን ማዕከል ያደረገው ሙያዊ አበርክቶ በማሳያነት ይጠቀሳል። በአጠቃላይ በቤተክርስቲያን አገልግሎት የተደረገ ድጋፍ ቅድም እንደነገርኳችሁ የጤናውም እንደዚሁም ደግሞ በምህንድስና በተለያዩ ነገሮች ላይ ተደምሮ በምህንድስና በኩል ቅድም እንደነገርኳችሁ 700,500 ብር፣ በጤና ደግሞ የመድኃኒቱ ቅድም የነገርኳችሁ ከየመድኃኒት ቤቱ ድጋፍ ያደረጉልን 20,475 ከ35 ሰንቲም፣ በፕሮጀክት ስራዎች ደግሞ ሲገመት እንደዚሁ ወደ 10 ሺህ ብር የሚሆን አጠቃላይ ስራ ተሰርቷል ማለት ነው። ሲደመር 720,975 ከ35 ሰንቲም የሚሆን የነፃ ሙያ አገልግሎት ተሰጥቷል ማለት ነው። በተለይ መድኃኒቱ ግን ዝቅተኛ በሚባለው እንግዲህ መድኃኒት ቤቶች ላይ ትንሽ ጨመር ያደርጋል እንደምታውቁት፣ በሆስፒታል ዋጋ መንግስት በሚሸጥበት የመድኃኒት ዋጋ ነው የተገመተው እና
ይሄ ነው። ሁለተኛው ደግሞ በብርም ያልተገመቱ በርካታ አገልግሎቶች አሉ። ስለዚህ ለጊዜው ማሳያ የሆኑ ለመገመት ቅርብ የሆኑትን በዚህ መንገድ አስቀምጠናቸዋልና ይሄን ያህል 720,975 ብር አትርፈናል ማለት ነው። ለቤተክርስቲያን አገልግሎት በነፃ ይህን ብር ማዳን ችለናል ማለት ነው። የፈቃድ ሙያ አገልግሎት ቢስፋፋ ከቤተክርስቲያን መንፈሳዊ ተልእኮ መፋጠን ባለፈ በሀገር ደረጃ ድህነትን ለመቀነስና የህዝቦችን ማህበራዊና ኢኮኖሚ አቅም ለማሳደግ ፋይዳው ይጎላ ነው። የፍቃድ ሙያ አገልግሎት ቢስፋፋ ለማን ይጠቅማል? መንፈሳዊ ተልእኮን ለማሳካት ለመፈጸም አጋዥ ይሆናል። አባላት በለመዱት ሙያ በቀላሉ እንዲያገለግሉ ያስችላል። በኢኮኖሚክስ ከሆነ በኢኮኖሚክስ ዘርፍ አዋጭ የሆኑ የኢኮኖሚክስ ሴክተሮችን ለይቶ እንዲያቀርብ፣ ጤናም ከሆነ በጤናው መንገድ አገልግሎት እንዲሰጥ፣ እንዲህ በተለያየ መንገድ ወንድሞች እንዲያገለግሉ ያደርጋል ማለት ነው። ቤተ ክርስቲያን በድህነት ምክንያት ምዕመናኖቿ ላይ የሚደርሰውን ተጽዕኖ ለመቋቋም ያስችላል። ቅድም አባታችን ምንድን ነው ያሉት? ለበጎ ነገር መተባበር ለበጎ ነገር ነው። ከተባበር የማንቀይረው ነገር አይኖርም ማለት ነው። በሙያ ማገልገል ቤተ ክርስቲያን ዶግማና ቀኖና ተጠብቆ የምንፈልገውን መንፈሳዊ አገልግሎት እንዲሰጥ ያደርጋል። ለምሳሌ የቤተ ክርስቲያን ዲዛይኖች በቤተ ክርስቲያን ልጆች ከተሰሩ ስርዓቱን ጠብቆ ይሰራል ማለት ነው። በቤተ ክርስቲያን በምጽዋት በልመና የምትተዳደር ሳይሆን በልጆቿ የምትረዳ ለመሆን ያስችላል። የአንዳንድ አገሮችን ተሞክሮ ለማየት ሞክረን ነበር። የግብፅ፣ የራሽያ እና ራሽያ ከፍተኛ የሆነ ኢንቨስትመንት ውስጥ የራሽያ ኦርቶዶክስ ቤተ ክርስቲያን ገብታለች። በእርግጥ በመንግስትም የሚደጎም ድጎማ አለ። ምክንያቱም ከቤተ ክርስቲያን የሚገኝ በቱሪዝም የሚገኝ ብዙ ገቢ ስላለ መንግስት ይደጉማል። እኛ ጋር ከቱሪዝም የሚገኘው ገቢ ለምሳሌ ከ60-70% በላይ የሚመጣው ቱሪስት ቤተ ክርስቲያን ላይ ታርጌት አድርጎ ነው የሚመጣው። ለዩኔስኮ ያስመዘገብናቸው ቅርሶች አሉ እና ለዛ ዩኔስኮን ፈንድ ያደርጋል። እነዛ ቱሪስቶች ሲመጡ አሁን መንግስት ከ1-5 ካሉ ገቢዎች ውስጥ ነው ቱሪዝም የሚመደበው ብዙ ዶላር ስለሚያመጣ። ግን ለቤተ ክርስቲያን በጀትም አይሰጥም፣ ቤተ ክርስቲያንም እየተጠቀመች አይደለም። ስለዚህ ምንድን ነው ማድረግ ያለብን? ወደፊት እንዲያውም ከፍተኛ ከ5 ሚሊዮን በላይ የሰው ኃይል ያንቀሳቅሳል ተብሎ ይታሰባል ቱሪዝም። ስለዚህ በዚህ ዘርፍ ምን መስራት አለብን የሚለውን ማሰብ ማቀድ ያስፈልጋል። በእርሻ ዘርፍ ብዙ ገዳማት አሉ እኮ። አሁን አንድ ማህበር ቅዱሳን በየገዳማት እየሄደ የሚሰራቸው ስራዎች አሉ። እነዛን ስራዎች ሜካናይዝድ በማድረግ ቤተ ክርስቲያን ራሷን እንድትችል የተራቡ ምዕመኖችን እንድትረዳ እንድትቀልብ ማድረግ ይቻላል። ስለዚህ እኛን ልትመስሉ ራሳችሁን እንደ ምሳሌ እንሰጣችሁ ዘንድ ነበር እንጂ ያለ ስልጣን ስለሆነ አይደለም ይላል ቅዱስ ጳውሎስ። እንደ ቅዱሳን አባቶቻችን በርትተን ልንሰራ ይገባል ማለት ነው። አብዛኛው የህዝብ የቤተ ክህነቱ ተከታይ በመሆናችን ተጨባጭ ማህበራዊና ኢኮኖሚያዊ ለውጥ ማምጣት ይቻላል ተባብረን ከሰራን። ምድርን የሚሰራው ሰው እንጀራ ይጠግባል፣ ለከንቱ ነገር የሚሮጥ ግን አእምሮ የጎደለው ነው። ቅድምም አባታችን እንዳሉት ማለት ነው፣ ለከንቱ ነገር የሚሮጥ አእምሮ የጎደለው ነው። ከሰራን ግን ከምድር እንጀራ እንጠግባለን። ምዕመናኖቻችን፣ ወንድሞቻችን፣ እህቶቻችንን ከድህነት ልናወጣ እንችላለን። ምድርን የሚያርሱ እንጀራን ይጠግባሉ፣ ምናምንቴዎችን የሚከተል ግን ድህነት ይሞላበታል ይላል። ስለዚህ እኛ ለምንድን ነው ድሃ የሆነው? ለምንድን ነው የሁሉ ችግር የመጣው? ልንጠይቅ ይገባል ራሳችንን። በሙያ ማገልገል የስራ ባህልን ማዳበር በመሆኑ ድህነትን ይቀንሳል። ባለን ትርፍ ጊዜያችን በህብረት ሁነን ቅዱስ በመዝሙር ቅዱስ ዳዊት እንደተናገረው ወንድሞች በህብረት ቢቀመጡ መልካም ነው እጅግም ያማረ ነው እንዳለው፣ በህብረት ብንሆን ቤተ ክርስቲያንን የኢኮኖሚ ድህነቷን መቀነስ እንችላለን። በቀረበው ጽሑፍ ማጠቃለያም የፈቃድ ሙያ አገልግሎት ጠንካራ ሃይማኖታዊ አስተምሮ ያለው በመሆኑ ትኩረት ሊደረግበት እንደሚገባ ተወስቷል። ለማጠቃለል ያህል የቤተ ክርስቲያን አስተምሮ ለሙያ አገልግሎት መሰረት ለሆነው ሳይንስ ስራ መልካም መነሻ የሚሰጥ ነው። ያው እንደምታውቁት ግዕዝ ጀርመን ውስጥ በዲግሪ በማስተርስ
እና በፒኤችዲ ድረስ ይሰጣል። እኛ ግን ካሪክለም ሲቀረጽልን ግዝ እንዳንማር ነው የተደረገው። ግዝ እንዳናውቀው ነው ካወቅነውማ እናነባለን። ካነበብን ደግሞ ሪሰርች ላይ ይገባል። የሥራ የምርምር ውጤቶች ይገኛሉ። እና አንድ አሁን ጎንደር ባህር ዳርም አዲስ አበባም ጎንደር ዩኒቨርሲቲም ተጀምሯል። ግዝ ትምህርት ግን ያለበትን ቻሌንጅ ልነግራችሁ አልችልም። ደውላችሁ ጠይቁም። ጀርመኖች መጥተው ያንን ለማሰነካከል አንድ አመት ከጀመረ በኋላ ለሁለት አመት ተቋርጧል። ሰው ይመዘገባል ግን ትምህርቱ አይቀጥልም። ለምን የሚል ጥያቄ ያስነሳል። ምን እየተሰራብን እንደሆነ መጠየቅ ያስፈልጋል። እና በጣም ብዙ ቻሌንጅ አለብን። ያው መታወት ነው ምዕራባውያን ኢትዮጵያ ላይ ያላቸው እይታ በጣም የተንሸዋረረ ነው። ከድህነት እንድንወጣ አይፈለግም። ግዝ እንድናውቅ አይፈለግም። ታሪክ እንድናውቅ አይፈለግም። የታሪክ ትምህርት ከአዲስ አበባ ዩኒቨርሲቲ ያው እንደተነሳ እንደተወገደ ታውቃላችሁ። ስለዚህ ብዙ ችግሮች አሉብን እና መንቃት አለብን። ነቄ ትውልድ ማለት በአራዳ ቋንቋ መናገር አይደለም እና መንቃት አለብን። ያው እናንተ ስለነቃችሁ ነው የመጣችሁት። ነቅታችኋል፣ ነቅነናል። ግን መስመሩን ስትራቴጂውን ካላወቅ ነው ማወቅ ብቻ ወደ ተግባር ካልተቀየረ ምንም ለውጥ ሊያመጣ አይችልም። የፈቃድ ሙያ አገልግሎት ጠንካራ ሃይማኖታዊ አስተምሮ መሰረት ያለው እግዚአብሔር የእግዚአብሔር ትእዛዝ መሆኑን መረዳት ያስፈልጋል። የፈቃድ አገልግሎት ቤተ ክርስቲያኒቱ ስታስተምር መኖሯ ይታወቃል። ብዙ ጊዜ ምጽዋት በፈቃድ የምናደርገው ነው። ቤተ ክርስቲያን የምናገልግለው አገልግሎት በፈቃድ ነው። እንዘምራለን፣ ብዙ ስራ እንሰራለን። ግን ስትራቴጂካዊ አካሄድ ካልሄድ በጣም ከባድ ነው። ኢኮኖሚው ከተገፋን፣ ኢኮኖሚው ላይ ካልገባን፣ በጋራ መስራት ካልቻል ወደፊት ለመቀጠል ይከብደናል። ለብዙ ሙያ አገልግሎት ቤተ ክርስቲያን መሰረት እንደጣለች ብዙ ማሳያዎች አሉ። ከቅድም እንዳነሳናቸው ከሙሴ ጀምሮ የቤተ ክርስቲያን ሕግ የዓለም ሕግ የመጣው ከሙሴና ከቤተ ክርስቲያን ወይም ከኢትዮጵያ ነው። ግን አሁን ወደኋላ ቀርተናል። በዓለም ያሉ ሰብአዊነት ብቻ መሰረት አድርገው በፈቃደኝነት በበጎ ፈቃድ አገልግሎታቸው ለተቸገሩ ለሚፈልጉ የሚያበረክቱ ከሆነ እንግዲህ ያው የተባበሩት መንግስታት ሌሎችም ብዙ እርዳታ ድርጅቶች አሉ። እነሱ ሰብአዊነት ስለሚሰማቸው ለሰዎች በጎ ማድረግ ነው። የኛ ግን ከዛ በላይ መንፈሳዊ አገልግሎትም አለ። እንግዲህ መጨረሻ ላይ ምን አደረክ ነው አይደል የምንጠየቀው? ምን አደረክ? በቀኝና በግራ ለመቆም ምን አድርጋችኋል ነው። እና ያን ጥያቄ ለመመለስ አስተማሪም ከሆነ ኢኮኖሚስም ከሆነ ጤናም ከሆነ ያንን በአግባቡ መስራት ይህ መንፈሳዊ ግዴታ ነው። ከዛ በተጨማሪ ደግሞ ባለን ትርፍ ጊዜ ቤተ ክርስቲያንን ማገልገል፣ ለተቸገሩት የሚፈልጉትን ማበርከት ሌሎቹ ከሚያደርጉት በላይ የእኛ መንፈሳዊ ይዘትና መንፈሳዊ ጥቅምም አለው። ከዚህ ዓለም ባሻገር እያንዳንዱ አባል እግዚአብሔር በሰጠው እውቀት በሙያ ቤተ ክርስቲያንን በሙሉ ፈቃደኝነት ማገልገል ይጠበቅበታል። ቤተ ክርስቲያንን ከገጠማት ውስብስብ ችግር መታደግ ወቅቱ የሚጠይቀው ጉዳይ ነውና ቤተ ክርስቲያናችንን በሙያችን አገልግለን እንታደግ። በሙያ ማገልገል አስራት እንደ ማውጣት ነውና፣ ስለዚህ አስራት ማውጣት አለብን። አስራት ከበላን ደግሞ እንጠየቃለን ማለት ነው። ስለዚህ እናንተ ግን የምንመልሰው በምንድን ነው ብላችኋል። አስራትና በኩራት ባለማውጣታችሁ ነው ይላል። ስለዚህ አስራትና በኩራት ብታወጡ ከአስር አንዱ የምትከፍሉ፣ እኔ ደግሞ የሰማይ ደጅን ከፍቼ አዘንብላችኋለሁ፣ ለዚህ ደግሞ ፈትኑ ነው የሚለው። ለዚህ እግዚአብሔር የማያደርገውን ነገር አይናገርም። እኛ ግን በቅንነት፣ በታማኝነት፣ በታታሪነት መስራት ይጠበቅብናል። ብዙ ያው ለእናንተ እንደው የምታውቁት ነው፣ ግን ተመሳሳይ አረዳድ እንዲኖረን አንዳንዶች ደግሞ ብዙ ሰው ይመጣል የሚልም ስለነበረ ስለ ሙያ በጎ ፈቃድ አገልግሎት እንደው ጽንሰ ሀሳቡን ለማስረዳትና የጋራ አስተሳሰብ እንዲኖረን ነው። ብዙ ሙያ እና ማህበራዊ አገልግሎት የብዙ ማዕከላት ላይ እየተደራጀ አይደለም። አንድ ሰው አሳይን ይደረጋል፣ በቃ እንደዛ አይነት ነገር ነው። እናንተ ላይ ጥሩ ስራ እንደተሰራ ሰምተናልና ይህንን ለማለት ነው። እግዚአብሔር አምላካችን አእምሮውን ልቦውን ሰጥቶን ጥበቡን ሰጥቶን እዚህ አድርሶናል። በተሰጠን ጥበብ በተሰጠን እውቀት ደግሞ አገራችንን ቤተ ክርስቲያናችንንና ህዝባችንን አገልግለን በመጨረሻም ለመንግስቱ ወራሾች እንዲያበቃን የእሱ ቅዱስ ፈቃዱ ይሁን።
በከፍተኛ የመንግስት የሥራ ኃላፊነትና ባለሙያ አይነት ደረጃ የሚገኙት የመርሃግብሩ ተሳታፊዎች በበኩላቸው በዘርፉ አንዳንድ በጎ ጅምሮች ቢኖሩም ቤተክርስቲያን ካላት አቅም አንጻር ግን ገና ብዙ መስራት ይጠበቅባታል ይላሉ። በተለያየ መልኩ የሚደረጉ የመልካም ስራዎች አሉ። በተለይ አሁን ከቅርብ ጊዜ ወዲህ ወጣቶች በጋራ በመደራጀት የሚያደርጉት ነገር በጣም አራያነት ያለው ተግባር ነው። በየክብረ በዓሉ የሚደረጉ ተግባሮች፣ የበጎ ስራዎች እና እነዛ በገንዘብ ቢተመኑ እጅግ በጣም ከፍተኛ ወጪ የሚጠይቁ ናቸው። ነገር ግን ከፈጣሪ ዋጋ እናገኛለን ብለው በማሰብ የሚደረጉ ነገሮች በጣም መልካም ናቸው። ስለዚህ ቤተ ክርስቲያን ደግሞ በጣም ብዙ ልጆች አሏት፣ ብዙ ሀብት አላት። ያንን ግን በአግባቡ መጠቀም ጋር የሚቀርብ በጣም ብዙ ክፍተት ይታያል። ስለዚህ ይህንን በተደራጀ መልኩ ሰው ባለው ነገር ነው ሰብቦ በክሎት ነው እና በሚችለው በየዘርፉ በየሙያው ማድረግ ያለበትን ነገር በተደራጀ መልኩ ቢደረግ እጅግ በጣም መልካም ነው። ብዙ ነገር ማድረግ ይቻላል፣ የማድረጉም አቅምም አለው እና ቅድም በማሳያነት የቀረቡት በምህንድስናው፣ በጤናው፣ በተለያዩ በጎ አድራጎት ተግባሮች ይበል የሚያሰኙ ተግባሮች ናቸው። ያ ግን በቂ አይደለም፣ በጣም መስፋት አለበት። ሁሉም አካል በዚህ ጉዳይ ላይ በሚችለው ተሳታፊ መሆን መቻል አለበትና በጣም የተለያዩ ፕሮጀክቶችን በመንደፍ በማዘጋጀት ብዙ ሰው በዚህ ላይ እንዲሳተፍ በማድረግ እና ቤተ ክርስቲያኗም ራሷን በራሷ ልታስተዳድር የምትችልበት መንገድ መፍጠር ይቻላል። አሁን አንዳንድ የሚደረጉ እንትኖች ትንሽ በጣም እንትን ይላል። የንዋያተ ቅድሳት ተይዞ በየመንገዱ በየቦታው የሚደረጉ የተለያዩ ልመናዎችን ጭምር ማስቀረት የሚቻለው እዚህ የልማት ስራዎች ላይ በስፋት መስራት ከተቻለ ቤተ ክርስቲያኗ ራሷን በራሷ የምትደጉምበትን መንገድ ማፍጠርና ማመቻቸት ይቻላል የሚል ነገር ነው ያለኝ። የተታዘብኩን ነገር ብዙ ነገሮችን ሁሉ ሀብቶች አሏት ቤተ ክርስቲያን፣ ብዙ አማኞችም አለን። በነገራችን ላይ ብዙዎቻችን የእኛን ሀብቶ ግን ከኛ ከአማኞቹ ከኛ ከባለ ሀብቶቹ ይልቅ ሌሎች ናቸው እየተጠቀሙበት ያሉት፣ ሀብታችንን ማለት ነው። በጎነትን ሌሎች በይበልጥ ከኛ የበለጠ እኛ ባለቤቶች ሆነ እኛ ማለት የበጎ ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ዋናው በጎ ነገርን ያደረገ ለሰዎች ከዚያን እና ተከታዮች ብዙ አማኞች ብዙ በጎዎች እንደነበሩ በመጽሐፍ ቅዱሳችንም ላይ በገድላቶችም ላይ በተለያየ ቦታ እናያለን። ይህን በጎውን ስራ ግን የእኛን ባለቤቶቹ እኛ ታንጠቀምበት ሌሎች እየኮረጁ ለምሳሌ አስራት በኩራትን ብንመለከት በአስራት በኩራት ከኛ ወስደው ሌሎች እየተጠቀሙበት ሌሎች እንደውም ሃይማኖታቸውን ጭምር እያስፋፉበት ያለው ጉዳይ ነው እና አሁን ብዙ አቅም ያላቸው ብዙ እውቀት ያላቸው አሉ። ከህፃናት ጀምረን ብንሰራው ደግሞ የበለጠ ከህፃናቶች በጎ ፈቃድ መኖሩን የበጎ ፈቃድ ስራዎች አሁን በየተለያየ ቦታ እንደተባለው ቅድም እናንተ እንዳቀረባችሁት እየተደረገ ነው ያለው። እኛ ከቤት ለህፃናቶቻችን ለልጆቻችን ብናስተምራቸው ወደፊት የተሻለ ነገር ይሰሩልናል፣ አገራችንንም ከፍ ያደርጋሉ ብዬ አስባለሁ። በተለይም በአሁኑ ሰዓት በተፈጠረው የሰላም እጦት የበርካታ ምዕመናን ከቀያቸው መፈናቀል አንዱ የሙያ ድጋፍን የሚሻ ጉዳይ በመሆኑ እያደረጉት ያለውን ሶታፌ በመጥቀስ ጨምረው ይገልጻሉ። ተሰባስበው መድኃኒት የተለያዩ እርዳታዎችን ይዘው የመጡ ሰዎች ነበሩ። እነሱ በቀሰቀሱት ወይ እኛም ምንድን ያደረግ ነው በሙያችን እናግዛለን ብለን ስደት ላይ የነበሩትን ተፈናቃዮች አግዘናል። ሃይማኖት ብለን አይደለም፣ ቀለም ብለን አይደለም፣ ያው ሰብአዊነት ብለን ነው ስናግዝ የነበረው። ከዚህ በላይ የተጎሳቆለን የታረዘን የተጠማን ሰው ልናግዘው ይገባል፣ ልንረዳው ይገባል። ምክንያቱም ከቤቱ ተፈናቅሎ ነው። ልጅ፣ ነፍሰ ጡር፣ አካል ጉዳተኞች ናቸው ብዙዎቹ
እንደዚህ አይነት ችግር ጊዜ ሊጎዱ የሚችሉት ምክንያቱም አካባቢያቸው ለቀው ሲመጡ የሚደርስባቸው ጉዳቶች አሉ፣ የሚያጧቸው ነገሮች አሉ። እንደ ቤታቸው ላይሆን ይችላል የሚጠብቃቸው። ስለዚህ ጣውረድ ስለሚኖረው እንደነዚህ አይነት ሰዎች ላይ በእኛ በሙያችን ልናግዛቸው፣ ልንደግፋቸው፣ አይዟቸው ልንላቸው፣ በስነ ልቦና ልናበረታታቸው፣ ልናጽናናቸው ይገባናል ያስባለሁ። በቀጣይ በየዘርፉ ያሉ ሙያተኞችን አገልግሎት ለማጠናከርና የቤተክርስቲያንን ሁለንተናዊ ተልእኮ ለመፈጸም ይበጃል ያሉትን የመፍትሄ ሐሳብ አጋርተዋል። ነገር ልክ ዛሬ እንደተደረገው በወር ሊሆን ይችላል፣ በሁለት ወር ሊሆን ይችላል፣ የሚመለከታቸውን አካላት በመጋበዝና እንዲገኙ በማድረግ የጋራ ምክክር ማድረግ፣ ውይይት ማድረግ፣ እንዴት እንሄድ፣ ምን ይጠበቃል፣ በምን አይነት መልኩ እንንቀሳቀስ የሚለውን ነገር በመመካከር ብዙ ነገር ማትረፍና ማግኘት ይቻላል እና እንደዚህ አይነት ፕሮግራሞችን ወጥነት ባለው መልኩ ማስቀጠል ቢቻል፣ ከዛ ውጪ በየዘርፉ በመሐንዲሱ ዘርፍ፣ በምህንድስና ዘርፍ ያሉ፣ በጤና ዘርፍ ያሉ፣ እነዚህ በተለያዩ የሙያ ክህሎት ላይ ያሉ ባለሙያዎች እና በዛ ዙሪያ ላይ መተባበርና መደገፍ የሚችሉ ኃይሎች የየራሳቸው የመገናኛ ጊዜ እንዲኖራቸውና የተደራጀ እቅድ አዘጋጅተው በዛ በእቅድ የሚመሩበትን ሁኔታ፣ ሁልጊዜ መገናኘት ሊያስቸግር ይችላል ካለው ባህሪ፣ ካለው የስራ ሁኔታ። ነገር ግን በፕሮግራም በያሉበት በተለያዩ ቴክኖሎጂ መገናኘት ይችላሉ፣ ስራዎቻቸውን ሼር መደራረግ ይችላሉና በዛ አግባብ የየራሳቸው ፕላን ኖሯቸው የሚንቀሳቀሱበትን ምቹ ሁኔታ መፍጠር ሲሰራ አይቸገርም ብዬ አስባለሁ። ብዙ ጊዜ በተለይ ከቤተክርስቲያን አገልግሎት ጋር አንጻር የምንቸገረው ምንድን ነው? የቤተክርስቲያን ስርዓት ዶግማዋን፣ ቀኖናዋን ከማወቅ አንጻር አንዳንዴ ጥፋት ልናጠፋ እንችላለን፣ እንደዚህ የሚሉ ሳቢዎች አሉ። ነገር ግን በሙያ ከሆነ ደግሞ ሙያ ነክ ከሆነ ሰው በሙያው ካስተባበር ነው የምንይዘው ከሆነ ብዙ ስራዎችን እንሰራ ይሰራሉ ብዬ አስባለሁ። በተለይ ቅድም ከተጠቃቀሱት አገልግሎቶች በተጨማሪ በተለይ ለቤተክርስቲያን በግብርናው ዘርፍ በርካታ ስራዎችን መስራት ይቻላል። የመድረኩ ጽሑፍ አቅራቢና የዋናው ማዕከል ተወካይ ተባባሪ ፕሮፌሰር ዶክተር ታደሰ አለሙ በተነሱ ሐሳቦች የማጠቃለያ ሐሳባቸው የአባቶቻችን ደጉን ጥበብ በመያዝና ጎታች ምክንያቶችን በማስቀረት ለበጎ ስራ መትጋት ይገባናል ይላሉ። እዚህ ዓለም ሁለት ነገር አለ፣ ሁለት ጥበብ አለ፣ መጥፎና ደግ ጥበብ አለ። እና አባቶቻችን ደጉን ጥበብ ነው ተከትሎ የኖሩት ለብዙ ሺህ ዓመታት። እንደዛ እንደ ክፉ ጥበብ መሳሪያ ሲስጉ፣ ኒውክሌር ሲያበለጽጉ አልኖሩም። በኋላ ላይ ያ ነገር ተከለበተና እኛ ድሃ ሆን። ድህነታችን ግን የገንዘብ ነው፣ የመንፈስ አይደለም። ነገ ወደ እኛ መመለሳቸው አይቀርም። ሂደው ክላይማክስ ላይ ደርሰው የሚያደርጉት ግላ ገብቷቸዋልና ያም ሆነ ግን አሁን ድህነት አለ። ድህነት ካለ ደግሞ እህቶቻችን ወንድሞቻችን ስለምናጣ እንስራ ነው፣ በጎ ነገር እናድርግ። ግን አንድ ነገር ማለት የምፈልገው ምንድን ነው፣ ሁለት ክፉ ነገርና በጎ ነገር አለ እና አንድ ክፉ ነገር አለ፣ ሌትና ቀን የማይተኛ በጀት የማያስፈልገው ለበጎ ስራ የሚሄዱትን ሁሉ የሚያጠምድ ክፉ ሀሳብ አለ። ምናልባት ወይ ሰይጣን በሉት ወይም ምን በሉት። እና ለበጎ ስራ ስንሄድ የሚይዘን ነገር አለ። ጠዋት እንዳናስቀድስ እንቅልፍ ሊጥለን ይችላል። ለበጎ ስራ ስንሄድ ከመንገድ ሰው ሊይዘን ይችላል። እና ሁሉም ሰው አሁን እንደሰጣችሁት ሀሳቡም ጥሩ ነው፣ መልካም ነገር ያደርጋል፣ ማድረግ ይፈልጋል። ግን ቁጭ ብሎ ማሰብ ምን ማድረግ አለብኝ ማለትና ኮሚትመንት ወይም ውሳኔ ቆራጥነትን ይጠይቃል። ጊዜን የተወሰነ ጊዜ ይሄ ለበጎ ስራ የግድ መክፈል አለብኝ ብለን ወስነን በህሊናችን ነው። በእውነት ትልቅ እርካታ ነው የምናገኘው። ሰውን እንደ መርዳት ከመቀበል ይልቅ መስጠት ነው የሚያስደስተው። ለዚህ እኮ ነው አምላክ ሁኖ እያለ እዛው ሁኖ በቃ አዳም ምሬያለሁ ማለት አይችልም? እንዲህ ይችላል አይደል? ነገር ግን በጎ ስራ በተግባር ይገለጽ ዘንድ ጌታ ለእኛ ሲል እኮ ነው የተሰቀለው። ይሄ ትልቁና የመዳኛችንም እኛ ተሰቀሉ አይደለም የተባል ነው። ከእውቀታችን ላይ ትንሽ ከፍላችሁ ስጡ ነው። ስለዚህ ሁላችሁም ይህን ለማድረግ ፈቃደኛ እንደምትሆኑ እርግጠኛ ነኝ። ግን ቆርጦ ገፍቶ መሄድ ያስፈልጋል። አንዱ ፕሮጀክት የሚሰራ ከሆነ ፕሮጀክት መስራት ችሎታ የሌለው ሰው የተሰራውን ፕሮጀክት ቢያነበው፣ ኮሜንት ቢሰጠው
የዛ አባል የፕሮጀክት ክፍል አባል ሆኖ እዚህ ጋር ወንድሜ እቺን ብጨምራት መስራት ላይ ይችላል ግን በማንበብ ኤዲት በተለያየ መንገድ ልንሳተፍ እንችላለን። ሰባት ነው አሁን ዋና ክፍል ያለው በሙያና ማስተባበሪያ እኔ እዚህ ውስጥ የኔ ሙያ ያለም ልንል አንችልም። የኔ ሙያ አዲስ አበባ ዩኒቨርሲቲ አካባቢ ሳይንስ ወይም ኢንቫይሮንመንታል ሳይንስ 4 ኪሎ ነው የምሰራው። ግን ቅርስ አልተማርኩም የቅርስና ጥበቃ ቅርስና ቱሪዝም ክፍል ኃላፊ ነኝ እሰራለሁ። ቅርስ ተምሬ አይደለም ፍላጎቱ ካለ ማንበብ ነው አሁን እጃችን ላይ ነው ያለም ቴክኖሎጂ እጃችን ላይ ስላለ ፍላጎቱ ካለ አንብበን የምንችለውን ያህል አስተዋጽኦ ልናደርግ እንችላለን። ስለዚህ እዛ ሙያችሁ ሰባቱ ክፍል ውስጥ እንኳን ባይኖር የሆነ ነገር አስተዋጽኦ ማድረግ ትችላላችሁ ለማድረግ ሽውድ ተመርካቾቻችን እንግዲህ ዛሬ በደብረ ብርሃን ከተማ ተገኝተን ሙያችን ለቤተክርስቲያናችን በሚል መሪ ቃል የደብረ ብርሃን ማዕከል ያዘጋጀው የኦርቶዶክሳውያን ሙያተኞች ቤተክርስቲያንን በሙያቸው በምን መልኩ ማገልገል አለባቸው የሚለውን ጉዳይ የተመለከተ ሴሚናር ተከታትለን ነበር። በተከታተልነው መሰረትም በርካታ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። እናም ቤተክርስቲያን ከእያንዳንዳችን ብዙ ተጠብቃለች። በተለይም በተለያየ መስክ እኛ ሙያው ያለን የቤተክርስቲያን ልጆች ባለን አቅም ባለን ውቀት ለቤተክርስቲያናችን አለሁ ልንላት ይገባል። ለበጎ ነገር እንተባበር መልእክታችን ነው። ሳምንት በሌላ መራ ግብር እንጠብቃችኋለን። እስከ ሳምንት ሰላም እግዚአብሔር ከሁላችን ጋር ይሁን። Or never would have bothered somebody.